حاضرين وتكلم بديت عين وتكلم حاضرين وتكلم بديت عين وتكلم هجرات يرجعت ميستراتشو قبر مهونو يتمنال قبر بتككلن يومن قد يمت سبسب هجر دقمو تنكار رايكونو مين دتجنبا ياشتلاتهن يسيون دقمو يالمانم يبعد جانا دار دنبروان اند التاس كبر الدلي فتر اللاتهن هجراتشن كالات سفية هزب قطرنا يملمات في اللاغوت اقوايا اكونوميو يميا من الجون قبي ببقات يمسب سبسرا لنقه يمي بالقدينو هونو يهبرت سابو يتاكسقن الزابي زكتن يامهون وقتو بميت اي قولك كاسراروتشن بتكنولوجيا لماستقف يتاكس هجتا قجن الدرجة لمادق يميلونا بركاتا مكنياتوش لقبرات سباسابو انقفات مهوناتشو ينسال من سير مسرابيتو كبر لهاجر كبر بميل ماريكال يميكا هيدون يتاكسنك الناكي وديت عما لمدرك يمسجل كفيدرال اسكا كللو چلتو تعطو يقابيو زرف يكوميكيشن النا يتمرت زرف بالمياوش سلطانات ستوال بسلطانو يقابيوش منيستير يمنيستر صفات بيت حلافي هونوت ويزارو هيروت مبراتي ملاو هبرت سب سلا تاكس تاكا ميتانا كنتروبان تاسك فينا تنديك جنزابنا بيت نيوون قبييت وقت داقمو درسن ينديت ايك لماسجال جنزابي نماس حدك زرا بسافيو لسران دمي قباو ستوال مهابرسابو كنتروبان يهاجر زرنو بكنتروبان دمي قبا مدهانيت امي قبا شكت يدمي زمنو يالف بيت ياك آمد يسريت هاجر ليلو جمج جروتش على البسلونة ما هبرسابو إنن يهجوت إن يكنترولان دسرة يميت أيف سرعة المسرات زيادة بالمواج وان سرعة تليوني قبل ما تيجمو كوميشن أمرارنا سرعة نوين بالمواج بتشاسه هون ده هاجر مالتنا ده هاجر ولا تجنم بجارة يمن سرعة سرعة هون على البسلة ليلا كهاجر استقبال بقاتايزو قدي ياو قبر ميسة بس أو يا سرعة سرعة نهجوت شالود ከዛ ጎን ለጎን እንግዲህ ደረሰኝ ስርዓታችን አለ ደረሰኝ መስጠትና መቀበል የዜጎች ማህበረሰቡ ማውቅ ይተበቅበታል ማለት ነው ስንሸጥ ደረሰኝ መስጠት ስንቀበል ስንገዛም ደረሰኝ መቀበል ባህልን ካላሰረጽን በስተቀር ነጋዴውን ላይ ብቻ ሳይሆን ማህበረሰቡም የደረሰኝን መቀበልና መስጠትን አጽኖት ወሰተን ካልሰራን በስተቀር እንደ ገቢ ሰብሳቢ አመራር وجون ريكوغنايز لمقبل درسኙ ድጋዊነት ማራቀጥ ያስፈልጋል ከዛ ጎን ለጎን ደግሞ ያው ህጎጥነቱ የተበረከተ ያለ ስለሆነ የካሽ ሪጅስተር ጋር ተያይዞ درسኝ ያለ መቁረጥ ማኑዋል درسኝ ተመሳሳይና መጭበርበሮች በስፋት ይታያሉ ማለት ነው እነዚህን ስራዎች ለመከላከል እኛ የኮሙኒኬሽን ባለሙያዎችና አመራር ይሄንን ስራዎች ላይ ለማህበረሰቡ የግንዛቤ መስጠት ስራዎች መስራት የሚጠበቅብን መሆኑን ነው ሚኒስቴር መስሪያ ቤቱ የሚከተለው የታክስ ስርዓት በፈቃደኝነት ላይ ተመሰረተ ነው ግብርን ማህበረሰቡ ፈቅዶና አምኖበት እንዲከፍል ለማስቻልም የህዝብ ግንኙነት የስራ ድርሻው የጎላ በመሆኑ በየደረጃው የተናበበና የተቀናጀ ስራ መስራት የተሻለ ለውጥ ለማምጣት ያስችላል እንደ ታክስ ባለስልጣን የተግባቡ ስራው ማህበረሰቡ ወይም ግብር ከፋዩ በፈቃደኝነት ግብር የሚከፍል ማህበረሰብ መፍጠርም የምንከተለው ስርዓት በፈቃደኝነት ግብር የማስከፈል ስርዓት ስለሆነ ግብር ከፋዩ በፈቃደኝነት ግብር እንዲከፍል ያስደርጉ ከሚችሉ የሥራ ክፍሎች አንዱ የኮሙኒኬሽን መዋቅሩ ነው ስለዚህ ይሄ ኮሙኒኬሽን መዋቅር እስካሁን ባለኝ መረጃ ከሚኒስቴር መስሪያ ቤቱ ጋር ክልሎች ምንም አይነት ግንኙነት ኖሯቸው አያውቅም ሶ ይሄንን ለማስጀመር ስርዓትን ለመፍጠር ስንል ይሄንን ስልጣና ስናዘጋጅ ዋንኛው ዓላማችን የተናበበ ወጥነት ያለው የምናስፈጽማቸው ተመሳሳይ አዋጆች ተመሳሳይ ደንቦች ተመሳሳይ መመሪያዎች አሉ ክልሎች እንደ ክልሉ ነባር የሆነ የሚያወጧቸው መመሪያዎች እንደ ተጠበቁ ሆነው የምናወራው ህግና ህግ ነው ስለዚህ ህግና ህግን የሚያወራ ተመሳሳይ ስራ የሥራችን ባህሪ ደግሞ ሁላችንም በየትኛው መዋቅር ላይ ያለ የኮሙኒኬሽን በገቢው ዘርፍ ላይ ያለ የኮሙኒኬሽን መዋቅር የሀገር ገቢ ከፍ እንዲል ሰው በፈቃደኝነት ግብሩ እንዲከፍል የተግባቡ ስራ የሚሰራ ነው ስለዚህ በስራ ባህሪያችን የተና አንድ አይነት ስራ እየሰራን ነገር ግን በተለያየ
ቦታ የተቀመጥን በተለያየ የስራ የመዋቅር ደረጃ ያለን ባለሙያዎች የተናበበ ግንኙነት የተፈጠረለት የተናበበ የታክስ ኮሙኒኬሽን ስራ ብንሰራ በጣም ውጤታማ ስራ መስራት ይቻላል ከሚል ሳቤ ነው ይሄን መድረክ የፈጠርነው። ስለዚህ ካሁን በኋላ የሚኖርን ግንኙነትን አጠናክሮ በየትኛውም ክልል ላይ ቅርንጫፎቻችንም ላይ የሚሰሩ በጣም በርካታ ስራዎች አሉ። ለሌላው አንዱ ቦታ የተሰራው አንዱ ክልል ላይ የተሰራው ለሌላው ክልል አስተማሪ እንደ ፌደራል መንግስትም አስተማሪ የሚሆኑ ታሪኮች በየቦታው እዚህም እዛም አሉ። ሶ እንደዚህ የተናበበ በስልጠና የታገዘ የተናበበ ግንኙነት መፍጠሩ ደግሞ ነገ ከነጎዳ እነሱ ወደኛ የሚልኳቸው መረጃዎች ይኖራሉ፣ እኛ ደግሞ ወደ እነሱ የምንልካቸው መረጃዎች ተናቦ በቅብብሎሽ ከላይኛው መዋቅር እስከ ታችኛው መዋቅር ድረስ ማድረስ የሚያስችል ስርዓት መዘርጋት ስለሆነ ትልቅ ፋይዳ ያለው ስልጠና ነው። በሌሎች የበለጸጉ ሀገራት ግብር ከፋይ መሆን ኩራት ነው። በሀገራችን ሁኔታ ስንመለከት ደግሞ ምንም እንኳን የታክስ ግንዛቤው በየጊዜው መሻሻሎች እያሳየ ቢሆንም አሁንም ግን ግብር በአግባቡና በትክክለኛው በታማኝነት የመክፈል ባህል አናሳ መሆኑን ጥናቶች ያመለክታሉ። ይህም ኢኮኖሚው የሚያመነጨውን ገቢ በብቃት እንዳይሰበሰብ ከሚያደርጉት ምክንያቶች ዋነኛው ሲሆን፣ የዘመነ አሰራር ስርዓት አለመገንባት ደግሞ ሌላኛው ተግዳሮት ነው። ትልቅ ፈተና ለእኔ የምንወስደው የመጀመሪያው ዜጎች ስለ ታክስ ያለነው አመለካከት እንግዲህ የኢትዮጵያ ዜጎች ሀገራቸው እድገት ይመኛሉ፣ ብልጽግናን ይመኛሉ። ግን ይሄ እንዴት እሁን እንደሚሆን ታክስ መሆኑን በአግባቡ በታክስ የሚሰበሰበው ገቢ መሆኑን በአግባቡ ባለመረዳት እና ታክስ ላይ ያለነው ሞራላችን ታክስ የመክፈል አስተሳሰብ እና ፍላጎት ይሄ አጠቃላይ አመለካከቱ ታክስ ላይ ያለነው ማህበራዊ ደንቦቻችን ታክስ ያልከፈለን ሰው እንዴት ነው የምንመለከተው? የሚያጨበረብሩትን እንዴት ነው የምናየው? እነዚህ ተደማምሮ የታክስ ሞራላችን ነው አንዱም አነስተኛ የሆነው። ምክንያቱም እንግዲህ የታክስ ሞራል ከፍ ካላለ፣ ስለ ታክስ ያለው አስተሳሰብ ከፍ ካላለ የታክስ አስተዳደሩ ምንም ጠንካራ ቢሆንም ብዙ ኦዲተር ቢያሰማራ ለውጥ ማምጣት አይቻልም። የመጀመሪያ የሚመከረው ዜጎች አምኖበት በፍላጎታቸው ታክስ መክፈል ባህል እንዲዳብር ነው። የሚያጨበረብሩትን ደግሞ ከመገጸጽ ጀምሮ እስከ ማጋለጥ ድረስ ሚዲያዎቻችንም እስከ ማጋለጥ ድረስ ከፍተኛ ነውር፣ ታክስ ማጨበርበር ነውር፣ በአንዳንድ ሀገሮች አሁን ነውር ነው። ታክስ አጨበረብረ ሲባል እንደ ትልቅ ውርደት ነው የሚታዩ፣ በዛ ማህበረሰብ ዘንድ በጣም ተቀባይነት እስከ ማጣት ነው። ይሄ ሞራላቸው ከፍ ብሎ ያደገ ሀገሮች ላይ በዚህ ደረጃ ነው። ስለዚህ ትልቁ ፈተና ይሄን ታክስ የመክፈል አስተሳሰብ አመለካከት ላይ ያለው ችግር ስለሆነ አንዱ እንደ ፈተና የሚወሰደው ነው ማለት ነው። የሐሰተኛ ደረሰኝ ያለመቁረጥ ችግሮች ምንጫቸው ይሄንን በቀላሉ ለይቶ ማስከፈል የሚችል ወይም ደግሞ መድረስ የሚችል የአሰራር ስርዓት በዘመናዊ ቴክኖሎጂ ያለማስደገፍ፣ ሐሰተኛ ደረሰኞቹ ወዲያውኑ ለይቶ ሐሰተኛ መሆናቸውን መረጃ የሚሰጥ በቴክኖሎጂ በዚህ ደረጃ አለመገንባቱ ነው አንዱ እንደ አንድ ፈተና የምናነሳው። እንግዲህ በቀጣይ እነዚህ ፈተናዎች አንዱም በገቢዎች ሚኒስቴር በመንግስትም ደረጃ ትኩረት ተሰጥቶት የሚሰሩ የሚሆኑ ይሆናል። ግብር ከሚሰበሰብባቸው መንገዶች አንዱ ደረሰኝ በመቁረጥ ከሚሰበሰበው 15% ተጨማሪ እሴት ታክስ ነው። በማንኛውም ግብይት ወቅት ደረሰኝ በመቁረጥ ከደረሰኝ መሰብሰብ የነበረበትን ገቢ በአግባቡ መሰብሰብ ሲቻል፣ ነገር ግን በግንዛቤ ክፍተትና ሆን ተብሎ በሚደረግ ድርጊት በሚፈለገው ልክ ሳይሰበሰብ ሲቀር ይስተዋላል። ደረሰኝ የመጠየቅ ባህሉ እንደ ሀገር አነስተኛ ነው። በተለይ የመጨረሻው ተጠቃሚ የምንለው እቃ ወይም አገልግሎት የሚጠቀመው አካል ለቤት ፍጆታ ሊሆን ይችላል፣ ለሌላም ጉዳይ የሚጠቀመው ደረሰኝ ጠይቆ የመቀበል ደረሰኝ ጠይቆ በመቀበሉ በትክክል በግብይት ላይ የተከፈለው ተጨማሪ እሴት ታክስ ለመንግስት ካዝና እንዲገባ የማድረግ የራሱን ኃላፊነት የመጫወት ግንዛቤ አነስተኛ መሆኑ ነው። እንግዲህ አገር የምታድገው በግብር ታክስ ከፋዮቿ ናቸው። ግብር መሰወር፣ ደረሰኛ ለመቁረጥ፣ ማጭበርበር፣ መደበቅ፣ እነዚህ ስራዎች ሁሉ ያው የመጪውን ተስፋ ያላትን የኢትዮጵያን ትውልድ መግደል ማለት ነው። ሀገር ምትለማው ምታድገውም በራሷ በምትሰበስበው ኢኮኖሚ በምታመነጨው ግብር ነው። እዚህ ላይ ሰፊ ክፍተት አለብን። ከኛ ጀምሮ ምን ያህሎቻችንን እውነት ሄደን በተጠቀምንበት አገልግሎት በተሰጠንበት ደረሰኝ ስጡኝ ምንል ምን ያህንን ደረሰ አይቆር ምናደርግ? ይሄ እንደ ኮሚኒኬሽን አመራሮች ባለሙያዎች ከእኛም ከራሳችን ብዙ ይጠበቃል።
ህብረተሰቡ ደግሞ መብቱን ማስከበር መቻል አለበት። ምክንያቱም ለሚገዛው ለሚወስደውቃ ያገልግሉት ክፍያውን እንደደረሰኝ መውሰድ ነው። ያደረሰኝ ደግሞ በትክክለኛ ህጋዊነት ነው ወይ ብደው ደግሞ ማረጋጋት ነው። ስለዚህ እንደማዋቅርም በዚህ ቤት ኢንተለጀንስ ውስጥ ያሉትም በኦዲትም በታክስም እነዚህ አስከባሪዎችና በዚህም የተሰማሩትም በቁርጠኝነት መስራት ካመራሩ ይጀምራል። ከላይ አመራሩ እስከ ታች ድረስ በዚህ በማዋቅር ውስጥ ያለው የገቢ ሰብሳቢ መስራቢ ሰራተኞች በንቃተ ህሊና ውስጥ ሆነው ግብር መክፈል ታክስ መክፈል ወይም ደረሰኝ መጠቀም አግባብ ነው ማለት እንጂ ህብረተሰቦቻችን ምን ያህል የታክስን አከፋፈሉ ይደረሰኛ አጠቃቀም ላይ በጣም ብዙ ዝቅተኛ አስተሳሰብ ላይ ነው ያለ ነው። ግንዛቤ ላይ ባለመሰራቱ ምክንያት ህብረተሰቡ እያወቀ ዝም የሚልበት አለ። አንዳንዴ እኮ ደረሰኝ ሳይቆርጥ ግብር ከፋዩ ሲቀር ለምንድን ነው ደረሰኝ ማሰጠኝ ብሎ የሚከራከር ሰው የለም። ግን አሁን የመንግስት ሰርቫንቱ ወይም የመንግስት ሰራተኛው ራሱ ደረሰኝ ይከፍላል፣ ግን ደረሰኝ አይቀበልም አይጠይቅም። ይሄ ምንድነው? ይሄ ኮሙኒኬሽኑ ስራ ላይ ወይም ደግሞ ይሄ ግንኙነት ስራው ላይ በደንብ ስላልተሰራ በደንብ እንትን ስላላሉን እዛ ላይ ያለው ችግር ይመስለኛል። እሱን ደግሞ በተለያየ አግባብ በተለያዩ መድረኮች ግንዛቤውን ለማንኛውም ማህበረሰብ በመስጠት ታክስ አለመክፈል የተባሉት ኮንትሮባንድ የሚያስከትሉትን ሀገራዊ ችግር በማስረዳት ለውጡ እናመጣለን ብለን እናስባለን። ሚኒስቴር መስሪያ ቤቱ ግብር ለሀገር ክብር በሚል መሪ ቃል ለአንድ ዓመት የታክስና የጉምሩክ ህጎችን በህብረተሰቡ ለማስረጽ እያካሄደ ያለው የታክስ ንቅናቄ ዋነኛ ዓላማም ዜጎች ግብር ለሀገር እድገት ያለውን ፋይዳ ተገንዝበው ግዴታቸውን እንዲወጡና ህገወጥነትን በመጸየፍና በመከላከል ረገድ ጠበቃ እንዲሆኑ ማስቻል ነው። ይህንን ለማሳካት ደግሞ ከፌዴራል እስከ ክልል መዋቅሮች ያሉትን የገቢው ዘርፍ የህዝብ ግንኙነት ወይም የኮሚኒኬሽን ባለሙያዎች ከፍተኛ ሚና ይጫወታሉ። የተለያዩ ኢቨንቶች ይካሄዳሉ፣ የአደባባይ ሁነቶች ይፈጠራሉ፣ የቤት ውስጥ ሁነቶች ከተለያዩ አካላት ጋር ውይይቶች ይደረጋሉ። እነኚህ የሚደረጉ ውይይቶች በሙሉ ማቀጣጠያው የኮሚኒኬሽንና የተግባቦት ስራ ነው። ስለዚህ ይህን የተግባቦት ስራ ክልሎች ባላቸው ነባራዊ ሁኔታ የክልል ኮሚኒኬሽን የታክሱ ዘርፍ የኮሚኒኬሽን ባለሙያዎች በምን አይነት የተግባቦት ዘዴ ለማህበረሰቡ እናደርሳለን የሚለውን አቅደው መስራት ይጠበቅባቸዋል ማለት ነው። አቅደው በየትኛው በሶሻል ሚዲያ አማራጭ ነው፣ በማስ ሚዲያው ነው፣ የክልሎቹን የመገናኛ ብዙሃኖች በመጠቀም ነው፣ የተለያዩ ጽሁፎችን በማዘጋጀት ነው የሚለውን ለአካባቢያቸው ለክልላቸው ማህበረሰብ የሚደርስበትን መንገድ መፈለግ አለባቸው። በታክስ ከፋይ ማህበረሰብ ውስጥ ያለውን የግብር አሰባሰብ ስርጸት ወይም የእውቀት ማነስን በተከታታይ በማስተማር ወይም የተለያየ ምርኮች በመፍጠር ማረም አለብን የሚል እምነት ስላለ ነው። ለዚህ ንቅናቄ ስራዎች ተጀምረዋል። በተለይ ደግሞ ከታክስ ማጭበርበር ጋር፣ ከደረሰኞች ጋር መቁረጥ መቀበል፣ በተለያዩ ሁኔታዎች መሸሸግ መደበቅ፣ እነዚህ ነገሮች ላይ በተግዳሮት የሚታዩ ችግሮች ናቸው። ይህንን ግብር ከፋ የኔ ነው ብሎ ሀገር ስለማ እኔ ለማለው የሚል አስተሳሰብ እንዲመጣ በኮሚኒኬሽን መዋቅሩም ሆነ በትምህርትና ስልጠና ውስጥ ስርጸት ግንዛቤ ማስጨበጫ መርቆች በጣም ያስፈልጋል። በአንድ ሀገር ኢኮኖሚያዊ ፖለቲካዊና ማህበራዊ ተጽዕኖ ግብር የማይናቅ ድርሻ አለው። በተለይም የታክስ ምንነትና አስፈላጊነትን በዜጎች እንዲሰርጽ በትውልድ ላይ እየተሰራ ነው። ይህንን በትምህርት ስርዓቱ በማካተት በመደበኛ ትምህርት ቢሰጥ በታችኛው የህብረተሰብ ክፍል ድረስ እንዲዋሃድ ቢሰራ የተሻለ ለውጥ ለማምጣት እድል ይሰጣል። ግብር ስርዓቱ በደንብ ስር ድረስ እንዲሰርጽ ያው የትምህርት ፖሊሲው ላይ ተካቶ በትምህርት መልክ መሰጠት አለበት። እኛም ከዚህ ጎን ለጎን ለምሳሌ የተማሪዎችን ጥያቄና መልስ ውድድር ተማሪዎች ስለ ታክስ ግንዛቤ ኖሯቸው ለቤተሰቦቻቸው፣ ለእህቶቻቸው፣ ለወንድሞቻቸው የማስረዳት አቅም አላቸው። ንጹህም ስለሆኑ ስለ ታክስ ስንነግሪያቸው በፍቅር ነው የሚያዳምጡት። ያንንም ለመተግበር ትልቅ ወኔ እንዳላቸው ነው መመልከት የቻልነው። ስለዚህ ለሀገራችን ታክስ ማለት ልክ የአየር ያህል አስፈላጊያችን ነው ማለት ነው። ታክስ ከሌለ ተቀጣሪ አይኖርም፣ ነጋዴ አይኖርም። አገሪቱ ሰላም የማትሆንበት ሁኔታ ይፈጠራል። ሉዓላዊነታችን ራሱ አደጋ ላይ ይወድቃል ማለት ነው። ስለ ግብር ማጭበርበር የሚለውን ነገር ምንድን ነው የሚሆነው? ትውልዱ እየቀረጸ ይመጣል። በእኔና በአንቺ ትውልድ አሁን ብዙ ምንም አይመጣም የሚል አስተሳሰብ ሳይኖረን ቀርቶ ሳይሆን ያው ቢቀጣ ጥቂቱ ሰው ነው። ግን ቤዚካሊ ከስራውን ካለው ባለው ትውልድ ላይ እየሰራሽ ከመጣሽ ከናካተው ይጠፋል። ሆነ ሌላው ጋር 5% የሆነው እኛ ጋር ቢያንስ 80% ላይ ቢደርስ ካለንበት አካባቢ የተሻለ ነገር ይሆናል የሚል ግምት አለኝ። ከስር እየተሰጠ ነው። ሁለተኛ ማህበረሰቡ ላይ ስለ ግብር ክፋት ሳይሆን መስበክ ያለበት ስለ ግብር ጥሩነት
ግብርን የሚያጭበረብር ሰው መሰረት ማተን እንደ ያፈረሰ እንዳለ መነገር አለበት ወርዶ ህዝብ አሳልፎ እንዲሰጥ ማድረግ አለበት ያ ደግሞ እኛ ካልወረድን መሆን አይችልም እኛ ነን ይሄንን ማድረግ የምንችለው ግብር በወቅቱና በትክክለኛው መንገድ መሰብሰብ ሲቻል በራስ በጀት የሚሰሩ የልማት ስራዎችን መስራት ያስችላል። ግብር በሁሉም ዜጋ እኩል የኔነት ስሜት እስኪመጣ ድረስ ማህበረሰቡን በማንቃት በኩል ሚዲያ ከፍተኛ ድርሻ ያለው በመሆኑ ከሚመለከታቸው ባለድርሻ አካላት ጋር በቅንጅት ሊሰራ እንደሚገባም ነው የሚነሳው። ለከሚዲያዎች ጋራ ባለበጀት መስሪያ ቤቶች አሉ ሚዲያ ላይ የሚሰሩ እነሱን ስትመለከቺ ግብር ሰብስበን ነው በጀት የሚመደብላቸው ማለት ይቻላል ያ ደግሞ ደሞዝ ይከፈላቸዋል በተዘዋዋሪ ደግሞ ቀጥተኛ የሆኑና ቀጥተኛ ያልሆኑ ታክሶችንም ይከፍላሉ ስለዚህ ሚዲያው ህግ አውጪው አለ ተርጓሚው አለ ፈጻሚው እንዴት እየሰራ ነው የሚለው ነገር ያስተጋቡ ወደ ማህበረሰቡ በወሰዱልን ቁጥር ማህበረሰቡም ይሄ ነገር ለካ የኔ ነው ምክንያቱም ሚዲያ የተቋቋመው ለዚህ አላማ ስለሆነ በጣም በተደጋጋሚ መልክቶቹን ግብር ለሀገር ክብር ነው የሚለውን ነገር በነገረልን ቁጥር ወይ ያንዳንዳችን በተናገርን ቁጥር እነተም ታክስ በመሰብሰቡ ነው ሰላም ያገኘሁት ታክስ በመሰብሰቡ ነው ደሞዝም አገኘው ታክስ በመሰብሰቡ ነው ልጆቼ በሰላም ተምረው የሚገቡት የሚለው ነገር ውስጡ እየገባበት ይሄ ነገር የኔ ጉዳይ ነው የገቢዎች የጉምሩክ እንደዚህ ብንሰራ ሀገሪቱ የተሻለ ገቢ ሰብስባ የራሷን ገቢ በራሷ ወጪ መሸፈን አቅሟ ከፍ ይላልና ሁሉም ዜጋ እዚህ ላይ መረባረብ አለበት። ይሄ የሪቪኒው ስራ ነው ተብሎ ይጉብሩክ አይቶ ጥሎ ከሄደ ማለት ነው ይጎዳል። ህዝቡም ይጎዳል መንግስትም ይጎዳል ሁለቱም። ስለዚህ ተያይዞ ራሳችንን ማወቅ አለብን። ምን መቻል መስራት ምን ይችላልበትና ማን ይችላልበትን ማወቅ አለብን። ስለዚህ እኔ የሚያስበው ምንድነው ወይም ህዝብ መጠበቅ ያለበት ወይም ገቢዎችም መጠበቅ ያለበት ብቻሽን መስራት የትም አትደርሺ መቼም ግን አንድ ላይ ተያይዞ ነው ወደ ላይ መدرس ምን ይችላልበት ስለዚህ ለአንድ ህዝብ መተው የለብንም ህዝቡ ንቃ ያለ ወይም ውቀት ያለ ሰው ከሆነ ማለት ነው ይረዳዋል ይሄ ነገር የራሱ እንዳልሆነና መንግስት እንደሚጠቀመው ነገር መሆኑ ያቃል ግን ብዙ ጊዜ ትኩረት አንሰጥም ህዝቡ ማለት ነው አንድ ነገር ቆርጦ ጥሎ መሄድ ወይ መቾከል እንትን አለው ስለዚህ ምን ማድረግ አለብን በቴሌቪዥንም ቢሆን በሚዲያም ቢሆን በሁሉ ነገሮቹ ሚዲያ ነገር መጠቀሙ ምን አለብን መናገር ህዝባችን አዌርነስ መስጠት አለብን። የገቢዎች ሚኒስቴር ገቢ የመሰብሰብ አቅሙን በየጊዜው ያሳደገ መጥቷል። ሆኖም እየተሰበሰበ ያለው ገቢ ሀገራችን ከሚያስፈልጋት የልማት ወጪ አኳያ ሲታይ ግን ብዙ መስራት ይጠበቃል። ለዚህ ደግሞ ሁሉም ዜጋ የግብርን ጠቀሜታ ተገንዝቦ ለታክስ ህጉ ተገዥ እንዲሆን ማስቻል ያስፈልጋል። ህግ ተገዥነትን ስናስከብርና ስናረጋግጥ በገቢነት መንገድ የሚነግደውን ግብር የሚከፍለውን ግብር ከፋይ ለሱም ከለላ ነው ዋስትና ነው ምን ሆነው በተጨባጭ በታክስ ስርዓት ውስጥ ገብቶ ግብሩን ይከፍል ነጋዴ እንዳለው ሁሉ በተመሳሳይ ሷይ የሚሸጡ ንቃ በጎጥነት የሚሰሩ አሉ። እዚህ ላይ የማዳግ ምርምጃና ትክክለኛ መስመር መምጣት አለበት። አልበለዚያማ በትክክለኛ ህግና ስርዓት ውስጥ የገባውን ግብር ከፋይ እያቀጨጭን እየገደንን በሌላ መልኩ ደግሞ በጎጥነት የሚነግደውን ታክስ የማይከፍሉን የማበረታታት ሂደት እንዳይኖር ሰፊ ስራ ነው። ለዚህም የግ ተገዥነትና የንቅናቄ ስራዎች በጣም ያስፈልጉናል። ማንኛውም መሰረተ ልማት ከሚከፈለው ከተሰበሰበው ገቢ ነው። ይሄን ደግሞ አሁን ደሞዝ ጭማሪ የሚያለን እናነሳለን። ይሄን ደሞዝ ለመጨመር የግድ መጀመሪያ ገቢ መሰብሰብ አለብን። እሱን ገቢ እንዲሰበሰብ ደግሞ ሁሉም መንግስት ሰራተኛ፣ ሁሉም ነዋሪ፣ ሁሉም ህዝብ ማንኛውም የኢትዮጵያ ህዝብ ኢትዮጵያ እንደ ኢትዮጵያ ኳርታ እንድትኖር ከተፈለገ ገቢ መሰብሰብ አለበት። ካለበዛ ግን ገቢ መሰብሰብ ማንችል ከሆነ አጋራ አካላት ተቀናጅተው ማይሰሩ ከሆነ ያው እንደተባለው በተለያየ በርዳታ ምናምን ነው የምንኖረው። በርዳታ ምናምን ኖር ከሆነ ደግሞ አገር እንደ አገር ሉዓላዊነቷ የላትም ማለት ነው። ወይም ዝግ እንትን ማለት ጥሩ ያልሆነ እንትን ነው የሚሆነው። ስለዚህ ሁሉም መንግስት ሰራተኛ፣ ሁሉም ህብረተሰብ፣ ሁሉም በቃ አገሪቱ ዜጋ አገሩን የሚወድ ከሆነ መጀመሪያ ግብሩን መክፈል አለበት። ለሚጠቀመው ነገር ህጋዊ ደረሰኝ መቀበል አለበት። ህጋዊ ደረሰኝ የማይጠቀም ሰው ካየ ደግሞ መጠቆም አለበት። ማህበረሰቡ ኤክስፔክት የሚደረግበት ትልቁ ነገር የህግ የማስከበር ስራ፣ ለህግ ተገዥ የማድረግ ስራ የመንግስት መዋቅር አይደለም። ትልቁ የህግ አስከባሪ አካል ማህበረሰቡና ህዝባችን። ስለዚህ ህዝቡ ኮንትሮባንድን የሚጸየፍ ማህበረሰብ መሆንን መጀመሪያ እንዳለው
እምነት እንዳለ ህዝብ እንዳንድ ኢትዮጵያዊ አማኝ ህዝብ ያለበት ምድር ላይ ለእምነቱ ብሎ አትስረቅ የሚል እምነትን የሚከተል በየትኛውም ቤተ እምነት ስንይ የሚሰርቅን የሚጸየፍ ማህበረሰብ እንዲፈጠር እንፈልጋለን። ሌቦችን የሚያጋልጥ ማህበረሰብ እንዲፈጠር እንፈልጋለን። ይሄ ደግሞ እኛ ስላልን የመንግስት አቅጣጫ ስለሆነ ብቻ ሳይሆን ማህበረሰቡ ከሚያምነው እምነት አንጻር እንኳን ቢታይ ይሄ የፈጣሪ ትዛዝን እንደማክበር ነው የሚቆጠረው። ስለዚህ በዚህ ልክ ኮንትሮባንዶስትን የሚያጋልጥ የሚጸየፍ ታክስን የሚያጭበረብሩትን የሚያጋልጥ የሚጸየፍ ማንኛውም ወንጀል ከማህበረሰብ የተደበቀ ስላልሆነ በዚህ ረገድ ህዝቡ ከሀገሩ ጎን ከመንግስት ጎን አይደለም ከሀገሩ ጎን እንዲቆም ይጠበቅበታል። ግብር ለሀገር ክብር ስንል ሀገር የምትከበረው ዜጎቿ በሚከፍሉት ግብር ነው ማለታችን ነው። ይህ የሚሆነው ደግሞ እያንዳንዱ ዜጋ ግብሩን በትክክል ሲከፍልና ህገወጥነትና ግብር መሰወር ነውር መሆኑን ተገንዝቦ ድርጊቱን ሲያወግዘው ነው። የተጀመረው የታክስ ንቅናቄ እንዲሳካም የሁላችንም ኃላፊነት በመሆኑ የበኩላችንን ልንወጣ ይገባል። ሰላም ባይናችን እንድናይ ኢትዮጵያ በልጽጋ ሰርተን እንክፈላ